ብዝሃማንነትን ባስተናገደ መልኩ መጓዝ የጋራ ብልጽግናን ለማረጋገጥ እንደሚያስችል የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ ገለጹ። በሌማት ትሩፋት ዘርፎች ማህበረሰቡን ለማሳተፍ እየተሰራ መሆኑን የሐዋሳ ከተማ አስተዳደር አስታወቀ። ከውጭ አሜሪካና ደቡብ ኮሪያ ወሳኝ የተባለ የኒውክሌር ስምምነት ላይ ደረሱ። ጤናስጥልን ክብራን ተመልካቾቻችን እንደምን ዋላችኋል? ከኢትዮጵያ ቴሌቪዥን 6 ሰዓት ሆኗል። የኩለቀን ዜናዎችን ነው ተጀምሯል። ከዜናዎቹ ጋር አሚር ጌቱ አብሪያችሁ ቆይታ አድርጋለሁ። ወደ ቀዳሚ ዜናችን እናልፋለን። ብዝሃማንነትን ባስተናገደ መልኩ መጓዝ የጋራ ብልጽግናን ለማረጋገጥ እንደሚያስችል የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ ገለጹ። የኢትዮጵያ የሰላም ስምምነት በአፍሪካውያን መፈታቱ የሁላችንም ኩራት ነውም ብለዋል። አቤል ሙልጌታ ተጨማሪ አለው። በሰሜኑ የሀገሪቱ ክፍል የነበረውን ጦርነት እልባት ለመስጠት ከፕሪቶሪያው እስከ ኬንያው የስምምነቱ ዝርዝር አተገባበር ድረስ ብዙ ሂደትን አልፎ ዛሬ ላይ ሰላም ሰፍኗል። ይህ ሰላም እንዲሳካ አበርክቶትም ለነበራቸው ተቋማትና ግለሰቦች ጦርነት ይብቃ ሰላምን እናጽና በሚል መርሃ ግብር ላይ እውቅናም ተሰጥቷል። በዚህም ሂደት ውስጥ የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በነበራቸው ሚና በመድረኩ ተገኝተውም የሰላም ስምምነቱ ፍሬ አፍርቶ በማየታቸው መደሰታቸውንም ተናግረዋል። Today is not my day for speeches. Today is the day for the people of Ethiopia. የዛሬው ቀን ለኔ ንግግር ቀን ብቻ ሳይሆን የመላው ኢትዮጵያውያን የደስታ ቀን ነው። በመወዳት ሀገር ጎረቤቴና በአፍሪካ ልብ በሆነችው ኢትዮጵያ የዚህ የሰላም ሂደት አካል በመሆኔም በእጅጉ ደስተኛ ነኝ። ትልቅ ጉዞም ነው። ለዚህም ጠቅላይ ሚኒስትሩን ተቋማትና ሌሎች ቡድኖችን እንዲሁም መላው ኢትዮጵያውያን እንኳን ደስ አላችሁ ማለት እወዳለሁ። ወደ ሰላም ተመልሰን እዚህ መድረሳችን ትርጉሙ ትልቅ ነው። ኢትዮጵያውያን የበረካታ ጸጋ ባለቤት ናቸው ያሉት ኡሁሩ ኬንያታ ብዝሃማንነትን ባስተናገደ መልኩ በሰላም መጓዝ የጋራ ብልጽግናን ማረጋገጥ ያስችላልን ብለዋል። Ethiopia is a country of great potential. ኢትዮጵያ ትልቅ አቅምና በረከት ያላት ሀገር ናት። ኢትዮጵያ የተለያዩ ብሔር ብሔረሰቦችና ብዝሃማንነት ያቀፈች ሀገር በመሆን በአንድ ጥላ እንደሚኖር ለቀረው አፍሪካውያን ማሳያ ናት። እንደምንመለከተውም ዛሬ ላይ ያንኑ አንድነትና ሰላም መርጣቸዋል። ከኢትዮጵያ ማልፎ ለአፍሪካ ብልጽግና የብሔርና የሃይማኖት ልዩነቶች በአንድነት ላይ ምንም እንዳልሆኑ ማሳየት ይቻላል። በነበረው ጦርነት ላይ የተለያዩ ጣልቃ ገብነቶችን ለማድረግና ችግሩንም ለማወሳሰብ የተለያዩ ፍላጎቶችም ነበሩ። ነገር ግን ይህንን ችግር በአፍሪካ ህብረት ጥላ ስር እንዲፈታ ማድረግ መቻሉም ትልቅ ትርጉም ያለው ስለመሆኑም ኡሁሩ አንስተዋል። But Africa can resolve her problems if left alone to do so. እንድታደርገው ከተዋት አፍሪካ የራሷን ችግር በራሷ መፍታት ትችላለች። አፍሪካ የራሷን በራሷ ለማስተካከል አቅም አላት። እኔም እዚህ በኢትዮጵያ ሆኖን አምናለሁ። ይህ ግልጽ ምስክርነት ነው። ይህም በመላው ሀገሪቱ ያሉ የግጭት መንስኤዎች እዚህ እንደተደረገው አመራር በመስጠት መፍታት ይቻላል። በየትኛውም የአፍሪካ ቦታዎች ላይ ያሉ ግጭቶች ለሰላም ኢትዮጵያን በመሳሌነት ማየት አለባቸው። በሰላማዊ መንገድ ህዝባችንን ማሳደግ እንችላለን። ህዝባችንን ማበልጸግ ነጻ ህዝቦች ማድረግም እንችላለን። ህዝባችንን በሀገሩ ኮርቶ የሚኖር ዜጋ እናደርገዋለን። ከስደትም እንታደገዋለን። የሰላም ስምምነቱ ኦን ሆኖ ስኬት እንዲገኝበት ቁርጠኛ አመራር የተወሰደበት እንደሆነም ተገልጿል። በእንስሳት ሀብት አያያዝና ክብካቤ ላይ ማህበረሰብ ተኮር ስልጠና በመስጠት በሌማት ትሩፋት ማህበረሰቡን በስፋት የማሳተፍ ስራ እየሰራ እንደሚገኝ የሐዋሳ ከተማ አስተዳደር አስታወቀ። በከተማው በሌማት ትሩፋት ዘርፎች ተሰማርተው የሚገኙ ዜጎች ቀጣይነት ባለው መንገድ ከተሰራበት በርካታ የሰው ኃይልን በመያዝ ትልቅ ኢኮኖሚ የሚንቀሳቀስበት እንደሆነ ተናግረዋል። ሚካኤል ገዙ። በሀገር ደረጃ ተግባራዊ የተደረገው የሌማት ትሩፋት መርሃ ግብር የተመጣጠነ የአመጋገብ ስርዓት እንዲዳብርና ኢትዮጵያ በዘርፉ ያላትን አቅም እንድትጠቀም የሚያስችል እንደሚሆን ይታመናል። በሐዋሳ ከተማ አስተዳደር በከብት እርባታ ስራ ላይ የተሰማሩት ወይዘሮ ገነት በላይና በዶሮ እርባታ ላይ የተሰማሩት ወይዘሮ ብርቄ ሙሉነህ የወተትና እንቁላል ምርትን ለተጠቃሚዎች በተመጣጣኝ ዋጋ በማቅረብ ላይ ይገኛሉ። ቁጥራቸው ስገዛ 550 ነበሩ። ሲገዙ ዶሮቹ መጀመሪያ ማለት ነው የ45 ቀን ያስገባሁት 550 ናቸው። ግን ያው ባንድ አንድ ምክንያት 150ዎቹ ሞታ አሁን 500 ናቸው። 500ዎቹ ደግሞ 420 እንቁላል ይጥላሉ። 420 እንቁላል ሲጥሉ የመኗቸው ወጪ ባወጣ ለራሴ ደግሞ ለቤቴ በቂ የሆነ ነገር ይተርፍልኛል። እኔም የምፈልገው ያ ነው እና ስራው ጥሩ ነው።
ሁለት ንጀምር ነው አሁን ወደ 120 ሊትር እናገኛለን በቃ በቃ ለጻናቶች እናቀርባለን በሌማት ትሩፋት መርሃ ግብር የተካተቱ ዘርፎች ትኩረት ሳይያገኙ መቆየታቸውን የተናገሩ ሲሆን ወጣቶች በዘርፉ እንዲገቡበት ቢደረግ ትልቅ ኢኮኖሚ የሚንቀሳቀስበት እንደሆነም ተናግረዋል። እንደዚህ አይነት ስራ ብዙም ያልተለመደ ስራውም ደግሞ አዋጭም ነው ሲቀጥል ደግሞ ምርቱም ተፈላጊ ነው ያ ስለሆነ ማንኛውም ሴቶች ቤት ውስጥ እንደዚህ ውጪ ስራ የሌላቸው ሰዎች ባላቸው ቦታ ላይ ቢሰሩ እሱን አበረታታለሁ ደሞ እንደ መንግስትም ደሞ የሚሰሩ ሰዎችን ትንሽ ወረድ ብሎ ችግራቸው ምንድነው በምን ብንረዳቸው እነዚህ ሰዎች የተሻለ ስራ ይሰራሉ የሚለውን ቢያይንና ችግራችንን ተረድቶ መረዳት ያለብን ነገር ቢያግዘን የበለጠ ስራውን እንሰራዋለን ወጣቱ ራሱ እኮ ቢደራጅና መንግስት የሆነ ነገር ቢያርግ እኮ ይሰራል ለምን አይሰራም ምንም እንትም ይልም ያግደው ነገር የለም እኮ እና ምንድነው ግን ከስር ያለው ነገር ቦታ ቢስተካከል መኖ ቢስተካከል የከብት ስራ አዋጭ ነው ጥሩ ዝርያ እንትን ካልክ በአመቱ ጥጃ ታገኛለህ ኮተቱ ሌላ ማለት ነው ያ ጥጃ ደሞ አርጋ ደሞ ሌላ ደሞ እንትን ታዳቀላለህ እና ትርፋማ ይኮናል ለምለው በእንሰሳት ሀብት አያያዝና ክብካቤ ላይ ማህበረሰብ ተኮር ስልጠና በመስጠት በሌማት ትሩፋት በታቀፉ ዘርፎች ማህበረሰቡን በስፋት የማሳተፍ እቅድ ተይዞ እየተሰራ እንደሚገኝ የከተማ አስተዳደሩ ግብርና መምሪያ ኃላፊ አቶ አበባየው ላሊማ አስረድተዋል የመጀመሪያው በዛ አካባቢ መንደርን ማደራጀት ነው መንደር የሚደራጀው በእጁ እንስሳ የያዘ ልምድ ያለው ለዛ የሚሆን መሬትና አካባቢ ላይ የኖሩ ያሉ ሰዎች ሁሉም ተመዝግቦ ይያዛል ስለዚህ በአንድ መንደር ውስጥ 120 ሰው ነው የሚታቀፈው ስለዚህ 120 ሰውን የያዘ መንደር በአጠቃላይ በ8 ቀበሌ 24 መንደር ተዘጋጅቷል አሁን መርሃ ግብሩ የምግብ ዋስትናን ከማረጋገጥና ስርዓተ ምግብን ከማሻሻል ባሻገር በዘርፉ ያለን አቅም በአግባቡ ለመጠቀም የሚያስችል እንደሚሆንም የሐዋሳ ከተማ አስተዳደር ከንቲባ ጸጋይ ቹኬ ገልጸዋል። በዚህ ዘርፍ ብዙ ወጣቶች ወደ ስራ መግባት ይችላሉ። ብዙ ሀብት ማግኘት ይችላሉ። ብዙ አቅም ማንቀሳቀስ ይችላሉ። ለምሳሌ በትንሹ ብቻ በዚህ አመት ብዙ ወጣቶች በዚህ ዘርፍ እንዲሰማሩ በማድረግ ብዙ ለውጦችን አይተናል። ራሳቸውን የቻሉ ብዙ ወጣቶች ተፈጥሯል። አሁንም እንደ ሀዋ እንደባሳ ከተማ አስተዳደር ትኩረት ሰጥተን እየሰራን ያለነው ብዙ ሼዶችን እየሰራን ያለነው ለወጣቶች በዚህ እንዲሰማሩ ለምሳሌ በከተር ባት እንዲሰማሩ ተደራጅተው ሀብት እንዲያገኙ ራሳቸውን እንዲችሉ ለሀገርም እንዲተርፉ ትኩረት ሰጥተን እየሰራን ያለነው አሁን በጀመርነው ሁኔታ ዘርፉ በተወሰነ ደረጃ ከተሞች የምግብ ፍላጎታቸውን በከተማ ግብርና እንዲሸፍኑ በማድረግ ዋጋን በማረጋጋት ረገድም ትልቅ አቅም እንደሚኖረው ተመላክቷል። ያቅጣጫ ያሉ ጉዳዮችን በሁሉም የይታ አድማስ ከተመለከቱ እኛ በዚያ አለን። በሰላም ይሁን በውደውጊያ በድንቅ ክስተቶች መሃል አሊያም በታሪካዊ ሁነቶች መካከል እኛ በዚህ አለን። ጥያቄውን እንጠይቅልዎታለን። እውነትን እንፈልጋለን። ድምጾትን እናሰማለን። ወገንተኝነታችን ለሁሉም ነውና ታማኝ የመረጃ ምንጭ ለመሆን እንተጋለን። ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። ሮዛ መኮንን የኩለቀን ዜናዎቻችን አሁንም ይቀጥላሉ። ባለብዙ መልኳ ኢትዮጵያ በሁሉም ማዘናት የተለያዩ መገለጫዎች አሏት። ለትውልድ ከንግርት ይልቅ ሰርቶ ማሳየትን የመረጡ ቤተሰቦች ቤታቸውን በኢትዮጵያ የባህል ቃዎች ሞልቷል። በዚህ ጉዳይ ላይ ባልደረባችን መቅደላይት ደረጀ ተጨማሪ አላት። አሁን የምንገኘው የባህላዊ ቁሳቁስ የማሰባሰብ ልምድ ያለው ቤተሰብ ውስጥ ነው። ወደ ውስጥ እንግባና ደግሞ ቤቱ ምን ይመስላል፣ ምን ያህል የባህል ቃዎች አሉ፣ ምን ምንስታቸው የሚለውን እንመለከታለን። አብራችሁን ቆዩ። እንዴት ነሽ? እንዴት ነሽ? ሰላም ነው? ሰላም ነው። እግዚአብሔር ይመስገን። ወደ ውስጥ ገብተናል። ከማወራዋ ሰላማዊት አለማየው ጋር ቆይታ የምናደርግ ነው የሚሆነው። በጣም አመሰግናለሁ። ቤታችሁ በጣም ነው የሚያምረው። በጣም ለእይታም ደስ የሚሉ እቃዎች አሉ። እንዴት ተጀመረ ይሄን ማሰባሰብ? ምን አይነት እቃዎችስ በዚህ ቤት ውስጥ ይገኛሉ? ኢትዮጵያዊነትን ከመውደድ ማንነትን ከመውደድ የመጣ ነገር ነው። ቀስ በቀስ የተሟሉ ነገር ናቸው። ባንድ አይደለም። ከዚሁ ከአዲስ አበባ የገዛናቸው እቃዎች አሉ። ክፍለ ሀገር ደግሞ ጓደኞቻችንም ቤተሰብም ሲሄዱ ያስመጣናቸው ነገሮች አሉ። ብዙ ኢትዮጵያ ውስጥ አሉ ብለን የምናስባቸው እቃዎች ሁሉ ለማሰባሰብ ሞክረናል። ገና ደግሞ እንቀጥልበታለን። በእንኳን አርደን አንጥልምኛ ቆዳውን እዚሁ አልፍተን ልክ እንደ ገጠሩ ገጠር እንዳለው ማህበረሰብ አልፍተን ቤት ውስጥ ነው የምንጠቀምባቸው። በረንዳ ላይ እናነጥፋለን።
ጎጆ ቤት ውስጥ እናነጥፋለን። ሁሉ በዚህ የሚመጣው ሰው በጣም ተደስቶ በቃ እንደውም አንዳንድ ሰው ሌላ ስራ ተሰሩበታላችሁ ሆቴል ነው ወይ ብላም ብሎ ይጠይቀናልና እኛ ለራሳችን ኢትዮጵያዊነትን ከመውደድ ማንነትን ከመውደድ ለልጆቻችን ከምንነግራቸው ይልቅ እንደዚህ ራሳችን በተግባር ኢትዮጵያ ማለት እቺ ነች የሚለውን ነገር ለመግለጽ ያሟላናቸው ነገሮች ናቸው። ያው ሙሰቦችም አሉ፣ ያው ባህላዊ መጠጦች አሉ፣ ጠጅም አለ፣ ጠላም አለ። ያው ምን ጠጣውን በዚህ ነው ባህላዊ መጠጫ። ሽክናም አለ፣ ግን ሽክናም አለ ጠላ መጠጫ። በጣም ቆንጆ ነው። ያው እንግዲህ ይሄ ደግሞ ሳሎኔ ነው። እንደምታዩ አብዛኛው ነገር ባህላዊ ነው። ብዙ ነገሮች አሉ፣ ያው የባህል ልብሶች አሉ፣ ቡና የምንቆላበት የሸክላ ብረት ምጣድ አለ። ይሄ ደግሞ ያው ኮፍያዎች ናቸው። የገጠሩ ማህበረሰብ እረኛዎች የሚያረጉት ኮፍያዎች ናቸው። በጣም ያምራሉ። ያው ልጆቻችን ሁሉም ባለው ነገር በጣም ደስተኛ ናቸው። እቃውን በጥንቃቄ ነው የሚይዙትኝ። በቃ ወደውት እንግዲህ ሸክላ ነገር በጣም ብዙ ነው ያለው። እንዳየሽው የሚሰብር ልጅ የለም። ከዘጠኝ ዓመት በታች ናቸው ልጆቹ፣ ግን አይነኩም። በጣም ደስተኛ ናቸው። በጣም ስትገዙ ከተማ ውስጥም ሊሆን ይችላል ከተለያዩ አካባቢዎች ሲመጡ ዋጋቸው ምን ያህል ነው? የዋጋ ልዩነት ይኖረዋል። አሁን ለምሳሌ አበሻ ቀሚስ በጣም ውድ ነው። ሞሰብ ወርቆቹ በጣም ውዶች ናቸው። ሸክላ ድስቶቹም በጣም ውዶች ናቸው። ግን ከሀገር በላይ ምን አለ? ኢትዮጵያ ብዙ ባለብዙ መልክ ናት፣ ብዙ ታሪክ አላት። እና ከዚህ በኋላስ ምንድን ነው እቅዳችሁ? ከዚህ በኋላ ደግሞ ከዚህ በተሻለ ጥሩ አድርጎ የምናስባቸው አንዳንድ ነገሮች አሉ። የገጠሩ ድባብ ከዘመናዊነቱ እየወጣን ወደ ገጠሩ እያላበስ ነው ጥሩ ነገር እንፈጥራለን ብለን እናስባለን። እኚህ ቤተሰቦች ሀገርን ቤታቸው ውስጥ ሰርተው እየኖሩ ነው። ይህ ልምድ ለልጆች ብሎም ደግሞ ለሌሎች ኢትዮጵያውያን ትልቅ ልምድን የሚሰጥ ነው። የበለጠ ደግሞ ሀገርን ለማወቅ እንዲተጉም ያግዛቸዋል። ወደ ሳምንቱን በታሪክ ዘገባችን እንሻገራለን። የቼርኖቤል የኒውክሌር ኃይል ማመንጫ ጣቢያ አደጋ የተከሰተው እንደ አውሮፓውያኑ በ1986 በዚህ ሳምንት ነበር። የኒውክሌር ኃይል ማመንጫ ጣቢያው አደጋ ከሂሮሺማና ናጋሳኪ ከተጣለው የአቶሚክ ቦምብ የራዲዮ አክቲቭ ንጥረ ነገሩ በእጥፍ የሚበልጥ መሆኑም ይነገራል። ሜሮን በረዳ በዚህ ጉዳይ ላይ ተጨማሪ አላት። የቼርኖቤል አደጋ እንደ አውሮፓውያን አቆጣጠር በ1986 በሶቪየት ህብረት የኒውክሌር ኃይል ጣቢያ የደረሰው ይህ አደጋ በኒውክሌር ኃይል ማመንጫ ታሪክ ውስጥ እጅግ የከፋው እንደሆነ ይነሳል። በሶቪየት ህብረቷ ቼርኖቤል ከተማ 16 ኪሎ ሜትር ርቀት እንዲሁም ከደቡባዊቷ የዩክሬን ከተማ ኪቭ 104 ኪሎ ሜትር ርቀት ላይ የሚገኘው ይህ የኃይል ማመንጫ 1000 ሜጋዋት የኤሌክትሪክ ኃይልን የማመንጨት አቅም ያለው የኒውክሌር ጣቢያ ነው። ታዲያ ለዚህ የኒውክሌር ጣቢያ የአደጋ መነሾ ተደርጎ የሚወሰደው ደግሞ ጥንቃቄ ያልተሞላበት የቤተ ሙከራ ምርምር ስለመሆኑም ይነገራል። ነገሩ እንዲህ ነው። በወቅቱ በኒውክሌር ጣቢያው የነበሩ 4 ቴክኒሺያኖች የኃይል መቆጣጠሪያና ለደህንነት መጠበቂያ የሚያስፈልጉ ሲስተሞችን ሙሉ በሙሉ የዘጉ ቢሆንም የኬሚካል ሂደቱን የሚያከናውነው ሂደት ግን በ70% መንቀሳቀሱን አላቆመም ነበር። ታዲያ በዚህ ሁኔታ ውስጥ ለአንድ ቀን ሲሰራ የቆየው የኬሚካል ሂደት ከቁጥጥር ውጭ ሆነ። ይህን ነው ታዲያ የሪአክተሩ ከባድ ብረትና የኮንክሪት ክዳኑ በድንገት የፈነዳው። ታዲያ በዚህ ምክንያት ከኒውክሌር ጣቢያው የተለቀቀው ከፍተኛ የሬዲዮ አክቲቭ ጨረር አካባቢውን ሙሉ በሙሉ አዳረሰው። መረጃዎች እንደሚያሳዩት ደግሞ በፍንዳታው ወቅት ከ30 እስከ 50 የሚደርሱ ሰዎች ህይወታቸውን አጥተዋል። ይህ ከኒውክሌር ጣቢያው አፈትልኮ የወጣው የሬዲዮ አክቲቭ ጨረር ታዲያ በወቅቱ በአካባቢው ለሚገኙ 30,000 ሰዎች የመሰደድ ምክንያት ሲሆን በኋላ ላይ የወጡ መረጃዎች እንደሚያመላክቱት ደግሞ 8,400,000 የሚሆኑና በቤላሩስ ሩሲያና ዩክሬን የሚገኙ ዜጎች ለጨረር ተጋላጭ እንዲሆኑም አድርጓቸዋል። ይህም ብቻ ሳይሆን በፍንዳታ ወደ ከባቢ አየር ያመለጡትና ከ50 እስከ 185 ሚሊዮን የሚገመቱት የራዲዮ አክቲቭ ኬሚካላዊ ንጥረ ነገሮች በጃፓን ሂሮሺማና ናጋሳኪ ላይ ከተጣለው የአቶሚክ ቦምብ ራዲዮ አክቲቭ ንጥረ ነገር
በጥፍ ይበልጣሉ። በሚሊየን ሄክታር የሚቆጠር ደንና አርሻ መሬቶችን የበከለው የኒኩሌር ኃይል ማመንጫ አደጋ ሰዎች ይኖርባቸው የነበሩ አካባቢዎችን ሙሉ በሙሉ ከመበከሉን ባሻገር ለበርካታ አመታት በእነዚያ አካባቢዎች ይወለዱ የነበሩ የቤት እንስሳት ያካል ጉዳት እንዲያጋጥማቸው ማድረጋል። አደጋው በዚህ የሚያበቃ አይደለም። ከ37 አመታት በፊት የተከሰተው ይህ አደጋ ገና ወደፊት በሺዎች የሚቆጠሩ ሰዎች በካንሰር በሽታ እንዲጠቁና እንዲሞቱ እንደሚያደርጋቸው ጥናቶች ያመለክታሉ። የተከሰተው አደጋ ሶቪየት ህብረት የኒኩሌር ኃይል ማመንጫ ከሰዎች የተገለለ እንዲሆንና 30 ኪሎ ሜትር ርዝመት ያለው የመከላከያ ቱቦ እንድትሰራ አስገድዷታል። ይህም ብቻ ሳይሆን በአካባቢው ከተመራማሪዎች በቀር መድረስ እንዳይቻልም ህግ አውጥታለች። ይሁንና ግን አሁንም በተለይም በሩሲያና በዩክሬን መካከል የተከሰተው ጦርነት በአካባቢው ያለው የራዲዮአክቲቭ ጨረር ወደ ሌሎች አካባቢዎች ሊያዛምተው ይችላል የሚል ስጋትን በብዙዎች ዘንድ አጭሯል። ይህ የቸርኖቬል የኒኩሌር ኃይል ማመንጫ ጣቢያ አደጋ የተከሰተው እንደ አውሮፓውያን አቆጣጠር በ1986 የዛሬ 37 ዓመት በዚህ ሳምንት ነበር። ተላላፊ ያልሆኑ በሽታዎች በጤናና ኢኮኖሚ እድገት ላይ ከፍተኛ ስጋት የሆኑ መምጣታቸው ተገልጿል። ለነዚህ በሽታዎች መስፋፋት ጤናማ ያልሆነ የአመጋገብ ስርዓት ዋናው ምክንያት መሆኑም ይነገራል። ተላላፊ ያልሆኑ በሽታዎች ተብለው ከሚጠቀሱት መካከል የልብ ህመም፣ ካንሰር፣ የመተንፈሻ አካላት ህመም፣ የደም ግፊት እንዲሁም የስኳር ህመም ይገኙበታል። በዚህ ጉዳይ ላይ የጤና ልማትና ጸረ ወባ ማህበር ከሚዲያ ባለሙያዎች ጋር ተወያይተዋል። ዋለልኝ ታምር ተጨማሪ አለው። ተላላፊ ያልሆኑ በሽታዎች በብዛት ጤናማ ባልሆነ አመጋገብ የሚመጡ መሆናቸውን የጤና ባለሙያዎች ይገልጻሉ። በተለይም መጠናቸው የበዛ የጨው፣ የስኳር፣ የሚረጋ ዘይትና የአትክልት ቅቤ፣ በፋብሪካ የሚቀነባበሩ ምግቦችንና መጠጦችን አብዝቶ መጠቀም ለስኳር በሽታ፣ ለልብ ህመም፣ ለካንሰር እና ለኩላሊት ህመሞች እንደሚያጋልጡም ጥናቶች ያመለክታሉ። በጤና ሚኒስቴር ተላላፊ ያልሆኑ ህመሞችና የአእምሮ ጤና ዴስክ ባለሙያ የሆኑት ዶክተር ሙሴ ገብረ ሚካኤል እንደሚሉትም ጨውን አብዝቶ መጠቀም ተላላፊ ላልሆኑ በሽታዎች ያጋልጣል። ጨው የበዛባቸውን ምግቦች መመገብ እንደውም አንድ ጥናት እንደሚያሳየው 96 በመቶ የሚሆኑ አዋቂዎች ከ15 እስከ 69 እድሜ ክልል ያሉ አዋቂዎች ጤናማ ያልሆነ አመጋገብ በተለይ ከፍተኛ የሆነ ጨው ይመገባሉ። በአማካይ ኢትዮጵያ ውስጥ አዋቂዎች 8.3 ግራም የሚመገቡት ሪከመንድ የሚደረገው ከ5 ግራም ያልበለጠ ነው። ስለዚህ 8.3 ግራም ኤክሰስ ነው ማለት ነው፣ ከልክ ያለፈ ጨው ነው። ስለዚህ 96 በመቶ የሚሆኑ አዋቂዎች ከፍተኛ ጨው ይመገባሉ። ከፍተኛ የሆነ ጨው መመገብ አንዱ ነው። በቂ አትክልትና ፍራፍሬ አለመመገብ ሌላው ነው። ዶክተር ሙሴ ከፍተኛ የሆነ ስኳር የበዛባቸው ምግቦችን ማዘውተርም ለጤና አይመከርም ነው የሚሉት። ከፍተኛ የሆነ ስኳር የበዛባቸው ምግቦች መመገብ ራሱ ለነዚህ ተላላፊ ያልሆኑ ህመሞች ይዳረጋሉ። እንደገና ደግሞ ከፍተኛ የሆነ ቅባት መመገብ ሳቹሬትድ ፋት የሚባሉ እና ትራንስፋት የሚባሉ የሚረጉ የዘይትና የቅባት አይነቶችን በብዛት መመገብ እነሱ ራሳቸው ለተላላፊ ያልሆኑ ህመሞች ይዳረጋሉ። ከሰልና የማገዶ ጭስ፣ ትንባሆን ማጨስ፣ አካላዊ እንቅስቃሴን አለማድረግ ደግሞ ሌሎቹ ተላላፊ ላልሆኑ በሽታዎች አጋላጭ መንስኤዎች ናቸው። ጤና ልማትና ጸረ ወባ ማህበር ከሚዲያ ባለሙያዎች ጋር ባደረገው ውይይትም በኢትዮጵያ ተላላፊ ያልሆኑ በሽታዎች ከፍተኛ የሞት ምጣኔ መያዛቸው ተገልጿል። የማህበሩ ምክትል ዋና ዳይሬክተር አቶ አክሊሉ ጌትነት እንደተናገሩት ጤናማ ያልሆነ አመጋገብ በጤናና በኢኮኖሚ ጉዳዮች ላይ ጉዳት እያደረሰ ይገኛል። በፋብሪካ የተቀነባበሩ ምግቦችን ከፍተኛ የጨው የስኳርና የስም መጠን ያላቸውን አዘውትሮ መጠቀም ያለውን ጉዳት የሚያስከትለውን የጤና ጉዳት ማህበረሰቡ በበቂ ሁኔታ ባለመገንዘቡ በየቀኑ እነዚህን ምግቦች እያዘወተርንና ባህል እያደረግናቸው መጠናል። ይህም ከግንዛቤና ከእውቀት ማነስ ነው። ይሄ ደግሞ ከፍተኛ የሆነ የጤናና የኢኮኖሚ ጉዳት አስከትሏል። ስለዚህ የግንዛቤና የእውቀት ማነስ ህብረተሰቡ ዘንድ አንዱና ከፍተኛው ክፍተት ነው። በውይይቱም የተለያዩ ጥናቶች የቀረቡ ሲሆን ጤናማ ያልሆኑ ምግቦችን ለመቆጣጠር የሚያስችል ህግ መውጣት እንዳለበትም ተገልጿል። በሐረሪ ክልል ለሚከበረው የሸዋል ኢድ በዓል አስፈላጊው ቅድመ ዝግጅት እየተደረገ መሆኑ ተገልጿል። በ16ኛው ክፍለ ዘመን መከበር እንደተጀመረ የሚነገረው የሸዋል ኢድ በዓል በሐረሪ ብሔረሰብ ዘንድ በድምቀት ከሚከበሩ በዓላት መካከል ይጠቀሳል። በተለይ በወጣቶች ዘንድ በጉጉት የሚጠበቀው ይህ በዓል የተለያዩ ባህላዊ ትርኢቶች ይቀርቡበታል። በዘንድሮው የሸዋል ኢድ በዓል ላይ የተለያዩ ባህላዊ ትርኢቶችን ለማቅረብ በዝግጅት ላይ የሚገኘውን የአመሽና ወጣቶች የባህል ቡድን ሪፖርተራችን ቴዎድሮስ ታደሰ አነጋግሮ ተከታዩን ዘገባ አጠናቅሯል።
በ16ኛው ክፍለ ዘመን ባህሪ በረሰብ ዘንድ መከበር እንደተጀመረ የሚነገረው የሽዋል ኢድ በዓል በወጣቶች ዘንድ ትልቅ ስፍራ የሚሰጠውና በድምቀት የሚከበር ክብረ በዓል ነው። ለዘንድሮ 1444ኛው የሽዋል ኢድ በዓልም ከፍተኛ ዝግጅት እየተደረገ የሚገኝ ሲሆን አመሽና የወጣቶች የባህል ቡድንም በዓሉን የሚያደምቁ ልዩ ልዩ ባህላዊ ትርኢቶችን ለማቅረብ ዝግጅት እያደረገ ይገኛል። የቡርኑ አሰልጣኝ የሆኑት ኤልያስ ተስፋዬ ቡርኑ ያልተበረዙ የሐረሪ ባህላዊ ትውፊቶችን በማህበረሰቡ ዘንድ ለማስረጽ እየሰራ እንደሚገኝ ገልጸው ለሽዋሊድ ክብረ በዓል ልዩ ልዩ ባህላዊ ትርኢቶችን ለማቅረብ መዘጋጀታቸውን ተናግረዋል። ካልቸሩ ነው የሆነ ቱባ የሆነው ካልቸር ወጣቶቹ ትሬዲንግ አርገው ቲፒካል ኦሪጅናሉ ታሪክና ባህሉን ስርዓቱን ወስደው ከዛ ማህበረሰቡ ውስጥ የሚቀላቀሉ ናቸው። ቀሪ ወጣቶች አሉ ውጭ አካባቢ አሉ ከነሱ ጋር ይቀላቀሉና ይሄንን ባህል አንዱ ሲዛነፍ አንደኛው ሲስተካከል በዛ መልክ የሆነ ስትራክቸር ያለው መልክ እንዲኖረው በማለት የሽዋሊድ ክብረ በዓል ትዳር ያልመሰረቱ ወጣቶች በአደባባይ የመተያየት ድሉን የሚያገኙበትና የሚተጫጩበት መሆኑ ባሉ በተለይ በወጣቶች ዘንድ ልዩ ስፍራን እንዲያገኝ ያስቻለው አንዱ ምክንያት ተደርጎም ይወሰዳል። የነንና ሌሎች የሐረሪ ብሔረሰብን የሚያስተዋውቁ ባህላዊ ዝግጅቶች የሚሰናዱበት የሽዋሊድ ቀን የባሉ ታዳሚዎች በወጣቶች በሚቀርቡ ትርኢቶች የሚዝናኑበት በዓል ነው። የመተጫጫ እለትም ነው ያ ምክንያቱም ለጋብቻም በሰሙን ፍሪ አርጎ ሴት ልጆቻቸውና ተገባቸው አርገው እናቶች በሰቦች ይዟቸውም ይወጡ ፍራቱን ወጉን ባለቀቀ መልክ የሚካሄድበት ነው። አሁን በእለቱ ሙሽሮችም ይገኛሉ ተብሎ ተታሰባል። ሀታም የሚባላል ሐረሪ ላይ ከጋብቻ በኋላም የሚቆዩበት ጊዜያት አለ። እዛውስ በሙሽርነት የሚቆዩበት ጊዜ አለ። በዛ ጊዜ ውስጥ ያሉትን እነሱንም ወደዚህ ጠርተን ያንን የሚያሳዩበት ነው። በአመሽና የወጣቶች ባህል ቡድን ስር የሚሰለጥኑ ወጣቶችም ባሉን ለማድመቅ የሚያስችሉ የተለያዩ ባህላዊ ትርኢቶችን ለማቅረብ ዝግጅት ማድረጋቸውን ተናግረዋል። ምናቀርበው ያ የሐረሪ ባህልና እና ያው አውቶሪቲ ፕሮግራም ላይ ነው። በዋንኝነት ያው ባህላችንን በይበልጥ እናሳይበት ነው። እና ደግሞ ቀጣይ ያው የመደሰቻም ቀን ነው። አይ ላይክ እንደ መተጫጫ ምናምን እንደሚባለው እሱንም ያካተተ ባህል ልብስ በመልበስ የሐረሪን ጭፈራ እና ድምጾቹን የተለያየ ሙዚቃዎችን እያሳዩ ሾው እያሳዩ ይሄዳሉ። በእለት ሁለት ማለት ነው። በወጣቱ የሚመራ ነው። በትልቁ የሚጫወቱት ትልቅ ሚና የሚጫወቱት ወጣቶች ናቸው። ይህ ባህል ላይ ማለት ነው። የዘንድሮ 1444ኛው የሽዋል ኢድ በዓል ህብረ ብሔራዊ አንድነትን በሚያጎለብቱ በተለያዩ ዝግጅቶች እንደሚከበር ከወጣው መርሃ ግብር ለመረዳት ችለናል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ሐረር። የውጭ ዜና። አሜሪካና ደቡብ ኮሪያ ወሳኝ ነው የተባለለት የኒውክሌር ስምምነት ላይ ደረሱ። ስምምነቱ ከሰሜን ኮሪያ የሚመጣን ስጋት ለመቀልበስ ያስችላል ተብሏል። በስምምነቱ መሰረት የአሜሪካ የኒውክሌር የታጠቁ ባህር ሰርጓጅ መርከቦችን ወደ ደቡብ ኮሪያ እንደምታሰማራና በመታደርጋቸው ኒውክሌርን የተመለከቱ ቅዶች ሲኦልን ለማሳተፍ ተስማምታለች። በአዲሱ ስምምነት መሰረት አሜሪካ ለደቡብ ኮሪያ ያላትን የወታደራዊ አቋም ይበልጥ የሚታይ ያደርገዋል ተብሏል። ይህም ሀገሪቱ ወደ ደቡብ ኮሪያ ከ40 ዓመታት በኋላ ለመጀመሪያ ጊዜ ኒውክሌር የታጠቀ የባህር ሰርጓጅ መርከብና ሌሎች ስትራቴጂካዊ ንብረቶቿን እንድትልክ ያደርጋታል ተብሏል። ከቅርብ ጊዜ ወዲህ አሜሪካ ምናልባት አንድ ቀን ልትትሆን ትችላለች በሚል ሀገራቸው የራሷን የኒውክሌር መሳሪያዎች እንድታበለጽግ ከአንዳንድ የደቡብ ኮሪያ ዜጎች ተደጋጋሚ ጥሪዎች ሲሰሙ ነበር። በአዲሱ ስምምነት መሰረት ግን ደቡብ ኮሪያ የራሷን የኒውክሌር መሳሪያዎች ላለማበልጸግ ተስማምታለች። ይህ በዋሽንግተን የተደረሰው የሁለቱ ሀገራት የኒውክሌር ስምምነት ከሰሜን ኮሪያ በኩል የሚሰነዘርን ጥቃት ለመከላከል ሀገራቱ መካከል ያለውን ትብብር የሚያጠናክር መሆኑን የአሜሪካው ፕሬዚዳንት ጆ ባይደን ተናግረዋል። ስምምነቱ የአሜሪካን ቁርጠኝነት ያሳየ መሆኑን ደግሞ የደቡብ ኮሪያው መሪ ዩን ሱን ዩል ተናግረዋል። የቢቢሲ ዘገባ እንዳመላከተው በደቡብ ኮሪያ እንዲሁም በአሜሪካ በኩል ከሰሜን ኮሪያ የኒውክሌር ጥቃት ይሰነዘራል የሚል ስጋት አለባቸው። ሀገሪቱ ደቡብ ኮሪያን ኢላማ ያደረጉ የኒውክሌር መሳሪያዎችን እያበለጸገች ትገኛለች። ክቡራን ተመልካቾቻችን የእኩለ ቀን ዜናዎቻችን በዚሁ አበቁ። ስለተከታተላችሁን ከልብ እናመሰግናለን። ቢዝነስና ስፖርት በተከታይ ወደ እናንተ ይደርሳሉ። ጥሩ ቆይታ ይሁንላችሁ።